ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ተከታታዮች እንዲሁም ተመልካቾች፣ በዚህ ቪዲዮ የአንድሮይድ ቱቶሪያል ቪዲዮአችን ደግሞ የምናየው ስለ አንድሮይድ ሰርቪስ ይሆናል። እንግዲህ መጀመሪያ ሰርቪስ ምንድነው የሚለውን አንድሮይድ ሰርቪስ ማለት ያው የአፕሊኬሽን ኮምፖነንት ባክግራውንድ ላይ ራን የሚያደርግ ማለት ነው። ይህ ማለት እንግዲህ ከአፕሊኬሽኑ ተጠቃሚ ጋር ምንም ግንኙነት አያስፈልገውም። ለምሳሌ አንዳንዴ ሙዚቃ ስናጫውት እንግዲህ ሙዚቃው እየተጫወተ እኛ ሌላ አፕ ከፍተን ሌላ ነገር እናደርጋለን። ያ ሙዚቃ የሚጫወተው ሰርቪስ ነው፣ ባክግራውንድ ላይ ነው ራን የሚያደርገው። እንዲሁም ለምሳሌ አንድ ነገር ረጅም ፋይል ዳውንሎድ ካረግን፣ ለምሳሌ ሙዚቃም ይሁን ሙቪም ይሁን መጽሐፍም ይሁን እነዚህ ዳውንሎድ የሚደረጉ ነገሮች ታይም የሚወስዱ ከሆነ ባክግራውንድ ላይ ነው የሚሆኑት። ስለዚህ ሰርቪስ ነው የሚባሉት። አንድሮይድ ላይ የተለያዩ ሰርቪሶች አሉ። ያው ባክግራውንድ ሰርቪስ እንዳልኩት አንዱ፣ እንዲሁም ፎርግራውንድ ሰርቪስ የሚባል አለ። ፎርግራውንድ ሰርቪስ ማለት ያው እንግዲህ ተጠቃሚው የሚያየው ሰርቪስ ማለት ነው። ግን ባክግራውንድ ሰርቪስ ያው ተጠቃሚው ራን እንደሚያደርግ አያየው። እና ሌላው ታይፕ ደግሞ ባውንድ ሰርቪስ ይባላል። ባውንድ ሰርቪስ ከሌሎቹ የሚለየው ምንድን ነው? ባውንድ ሰርቪስ መጀመሪያውኑ የሚጠራው በሌላ አፕሊኬሽን ኮምፖነንት ነው። ይህ ማለት የሌላ አፕሊኬሽን ኮምፖነንት ከአንድ ሰርቪስ ጋር ባውንድ ወይም ባይንድ ያደረጉና ያንን የሚፈልጉትን ነገር ባክግራውንድ ላይ ራን እንዲያደርግ ያደርጉታል። እና እነዚህን አንድ ባንድ እናያለን። መጀመሪያ ስለ ባክግራውንድ ሰርቪስ እንግዲህ እዚህ ጋር ኤምቲ አንድሮይድ አፕሊኬሽን ከፍቻለሁ። ያው ሄሎ ወርልድ ነው የሚለን። መጀመሪያ ምን እናደርጋለን? ሁለት በተንና ቴክስት እንጨምርበት። ስለዚህ ወደ አክቲቪቲ ሜን እንሂድና ፈጠን ብዬ ሁለት በተንና ከላይ ቴክስት ልጨምር። መጀመሪያ ወደ ዲዛይን እንሂድ እና እዚህ አንድ በተን ሌላም እዚህ እና ፈጠን ኮንስትሬንት ላርጋቸው። እንግዲህም እነዚህን ሁለት በተኖች ጨምረናል። ከላይም የሆነ ቴክስት አለን። ይህን ሲምፕል የሆነ ቀላል የሆነ ዲዛይን አዘጋጅተናል። ያው እንግዲህ ክሊክ ስናደርገው ሰርቪሱን ይጀምራል። አጫውት የሚለውን በተን ክሊክ ስናደርግ፣ አቁም የሚለውን በተን ክሊክ ስናደርግ ደግሞ ሰርቪሱን ያቆመዋል። እና አሁን ወደ አንድሮይድ ዲዛይን ላይ እንሂድና ወደ ዲዛይን ኮድ ኦን ክሊክ በተን ለሁለቱም እንስጣቸው። እዚህ ጋር እንምጣና ኦን ክሊክ እንበልና ፕሌይ ኦን ክሊክ እንበለው። ከዛ በኋላ ያው ይህንን ሜተድ ኢምፕሊመንት ማድረግ አለብን። አሁንም እንመለስና ወይኛው ኦን ክሊክ ፕሌይ መሆን አለበት። ስለዚህ ኦን ክሊክ ፕሌይ ኦን ክሊክ እንበለው። ይህን ደግሞ ስቶፕ ኦን ክሊክ እንበለው በዚህ መልክ። ከዛ ይህንን ሜተድም ኢምፕሊመንት እናርግ። እንዲሁም ያው ኦን ስታፕ ሜተድን ክሬት አድርገናል። ከዛ አሁን እንግዲህ በመቀጠል የምናደርገው ምንድን ነው? የሰርቪስ ክላስ ክሬት እናደርጋለን። የሰርቪስ ክላስ እንግዲህ እንደ ማንኛውም ክላስ ያው ጃቫ ላይ መተን ጃቫ ክላስ ነው ክሬት የምናደርገው። ሜን ጃቫ ላይ እናደርገው። ኦኬ እንበል። ከዛ የክላሱንም ስም ሚውዚክ ሰርቪስ እንበለው። ከዛ ክላሱ ሲቀየርልን ኤክስቴንድ የምናደርገው ያው ከሰርቪስ ላይ ይሆናል። ይህንን ኤክስቴንድ ካደረግን በኋላ ኢምፕሊመንት ማድረግ ያለብን ሜተድ አለ። ይህን ሜተድ እንግዲህ ያው የግድ ኢምፕሊመንት ማድረግ አለብን። ግን ይህንን ሜተድ የምንጠቀመው ባውንድ ሰርቪስ ክሬት ስናደርግ ነው። አሁን የምናደርገው ሰርቪስ ክሬት የምናደርገው ሲምፕል የሆነ ሰርቪስ ነው እና ለዚህ የምንጠቀማቸው ሁለት ኦቨርራይድ የምናደርጋቸው ሜተዶች አሉ። ያው የመጀመሪያው ኦን ስታርት ኮማንድ የሚል ነው። ስለዚህ እዚህ መተን ኦን ስታርት ብንል ይሄ ሜተድ ይመጣልናል። ቀጥሎ ደግሞ ኦን ዲስትሮይ ኮማንድ ነው። የመጀመሪያው ሰርቪሱን ስታርት ለማድረግ ይጠቅመናል። የሚቀጥለው ደግሞ ሰርቪሱን ለማቆም ይጠቅመናል። ከዛ እንግዲህ እንዳልነው የምናደርገው ምንድን ነው? ሙዚቃ ነው የምናጫውተው። ስለዚህ ሙዚቃ ያስፈልገናል አፕሊኬሽናችን ወይም ኤሙሌተራችን ላይ። ለዛ እዚህ መጣና እንግዲህ ሙዚቃ የሚያጫውተውን ኮድ ከመጨመሪያ በፊት አፕን ክሊክ አረግና ሪሶርስ ዳይሬክተሪ ክሬት አረጋለሁ እና ስሙንም ሮ እንበለው ስሞል ሌተር። ከዛ ሪሶርስ ታይፑንም ሮ በዚህ መልክ እንልና ኦኬ እንበል። ከዛ እዚህ ጋር የሆነ ዳይሬክተሪ ክሬት ያደረግልናል። ከዛ አንድ ኤምፒ3 ፋይል ኮፒ አረግና እዚህ ላይ እዚህ ዳይሬክተሪ ውስጥ ጨምረዋለሁ። ፋይሉን ኮፒ አድርገነዋል። እዚህ መተን ራይት ክሊክ እናርግና ፔስት እናርገው። ከዛ ኦኬ እንበል። እንግዲህ ሙዚቃው እዚህ ውስጥ ተጨምረዋል። እና አሁን ይህን ሙዚቃ ለማጫወት መጀመሪያ ምንድነው የምናደርገው? የአንድሮይድ ሚዲያ ፕሌየር የሚል ክላስ አለ። ፕራይቬት ለና ሚዲያ ፕሌየር የሚለውን ፊልድ ክሬት አደርጋለሁ። ከዛ እዚህ ኦን ስታርት ኮማንድ ውስጥ መጣና ሚዲያ ፕሌየርን ኢኒሻላይዝ አደርጋለሁ። ሚዲያ ፕሌይ ብዬ ክሬት የሚል ፋንክሽን ስታቲክ ፋንክሽን ጠራና ኮንቴክስት ሰጠዋለሁ። ከዛ
የሚዲያውን ቦታ ይፈልጋል። እናም የሚዲያው ቦታ የሚገኘው ያው ሪሶርስ ውስጥ ነው እና ያንን ሪሶርስ እንዴት ነው የምናገኘው ለሚለው እዚህ ጋር መጀመሪያ የሪሶርስ ኢንቲጀር ሚዲያ ነው ብለውና ሪሶርስ ክሬት እናርግ ወይም ሙዚቃ ማለት ይችላል ሙዚክ ብለን ከዛ ጌት ሪሶርስ የሚለውን ፋንክሽን እንጠራና ጌት አይደንቲፋየር የሚለውን ጠርተን የፋይሉን ስም እንሰጠዋለን። ከዛ በኋላ የት ፎልደር ውስጥ ነው ሮ ፎልደር ውስጥ ነው። ከዛ ጌት ፓኬጅ ኔም ይፈልጋል። ከዛ በኋላ እዚህ ጋር የምንሰጠው ያው ሚውዚክን ይሆናል። ከዛ በኋላ ሚዲያውን ሚዲያ ፕሌየር ብለን ሴት ሉፕ በተደጋጋሚ እንዲጫወት ከሰራልን ከዛ ሚዲያ ዳት ስታርት እናደርጋለን እና ሪተርን የምናደርጋቸው ፍላጎች አሉ። የመጀመሪያው እንግዲህ ስታርት ስቲኪ የሚል ነው። ስታርት ልበልና ይህንን ሰሌክት አድርገን ስታርት እንግዲህ 3 አይነት አለ። የመጀመሪያው ስታርት ናት ስቲኪ ማለት ካቆምነው መልሶ ሰርቪሱ ራን አያደርግም። ስታርት ስቲኪ ደግሞ ካቆምነው መልሶ ራን ያደርጋል። እንዲሁም ሌሎችም አሉ። ሬፈረንስ ማየት እንችላለን። እኛ የምናደርገው ምንድነው ስታርት ስቲኪ የሚለውን ነው። ከዛ በኋላ ያው እንግዲህ ዲስትሮይ ላይ ደግሞ የምንጨምረው ኮድ ከሱፐር ኦን ዲስትሮይ በታች ፕሌየር ሚዲያ ፕሌየር ዳት ስቶፕ ይሆናል። ይህንን ካረግን በኋላ ያው ወደ ሜን አክቲቪቲ እንሄድና ኦን ክሊክ ፕሌይ ኦን ክሊክ ላይ የምናደርገው ምንድነው ሰርቪሱን ራን እናደርገዋለን በተኑን ክሊክ ስናደርግ። ስለዚህ ለዛ ስታርት ሰርቪስ የሚል የኢንቴንት ፋንክሽን አለ፣ እሱን እንጠራለን። ከዛ በፊት ግን ኢንቴንት ክሬት እናርግ። አናኒመስ ኢንቴንት ክሬት ማድረግ እንችላለን። ያው ቫሪያብል ክሬት ማድረግ አያስፈልግም። ስለዚህ ኑ እንበልና ኢንቴንት ብለን ኮንቴክስት እንሰጠዋለን እና የምንከፍተውን ሰርቪስ ክላስ ስሙም ያው ሚውዚክ ሰርቪስ ነው። የማይታየው እንግዲህ እዚህ ውስጥ ስለሆነ ነው፣ ትክክለኛ ቦታ አይደለም ክሬት የተደረገው ክላሱ። እዚህኛው ላይ ሜን አክቲቪቲ ያለበት ላይ መሆን አለበት። ስለዚህ እዛ ውስጥ እንጨምረው። ከዛ ሪፋክተር ከዛውን ሰርቪስ ብንል ክላስ እንላለን። በዚህ መልክ ስታርት እናደርጋለን። እንዲሁም እዚህ ጋር መተን ስታርት ሰርቪስ ብለን ኑ ኢንቴንት የምናቆመውን ሰርቪስ ስም እንሰጠዋለን። ሚውዚክ ዳ ክላስ በዚህ መልክ እናቆመዋለን። ከዛ ራን ከማድረጋችን በፊት ማኒፌስት ላይ ሄደን ደብል ክሊክ እናርግና እዚህን ፎልደሩን አፕሊኬሽን ታግ ውስጥ ከአክቲቪቲ ውጭ ሄደን እዚህ ጋር የሰርቪስ ወይም ሰርቪሳችን ሬጅስተር እናደርጋለን። ለዛም ያው ስሙን እንሰጠዋለን ሚውዚክ ሰርቪስ የሚለንን። ከዛ በዚህ መልክ ሬጅስተር ካደረግን በኋላ ወደ ሜን አክቲቪቲ እንመለስና ያው ራን እናርገው። እንግዲህ እንደምናየው አፕሊኬሽናችን ራን አድርጎ ጨርሷል። አሁን መጥቼ እዚህ አጫውት የሚለውን ክሊክ ባረገው እንደምንሰማው ሙዚቃ መጫወት ጀምሯል። አቁም የሚለውን ብነካው ሙዚቃው በተደጋጋሚ ነው የተጀመረው። ስለዚህ ችግር አለ ማለት ነው። እናም እንግዲህ የተደጋገመ ሰርቪስ ክሬት እየተደረገ ነው። ችግሩም እዚህ ጋር ስታርት ስቶፕ እናድርገው ነው። ስታርትን 2 ጊዜ ነው የጠራሁት። ይሄም ስቶፕ መሆን አለበት፣ ስቶፕ ሰርቪስ መሆን አለበት። ከዛ ራን እናድርገው እንደገና እና እንደምናየው ራን አድርጓል። አጫውተን ብቻን ሰርቪሱ ይጀምራል፣ ሙዚቃ ይጫወታል። አቁምን ብነካ ይቆማል። ከእንደገና አጫውተን ነክቼ ሚኒማይዝ ባደርገው አፑን እና ሌላ አፕ ልክፈት፣ ለምሳሌ ይህንን ብንከፍት ሙዚቃው ይጫወታል፣ አይጠፋም። ስልኩንም ብዘጋው ስልኩ ተዘጋ፣ ሙዚቃው ይጫወታል። ከፍቼ ለምሳሌ በዚህ መልክ ብከፍተው ሙዚቃው አለ። ማቆም ብፈልግ ይህን መንካት አለብኝ። ችግሩ ምንድነው? ይሄ ሲምፕል የሆነ ሰርቪስ ከአንድሮይድ ኦሪዮ ወይም አንድሮይድ ኦ በኋላ ሰርቪስን ለረጅም ጊዜ ራን ማድረግ አንችልም። ቲንክ እንደሚመስለኝ ከ1 ደቂቃ በኋላ ይጠፋል። እሱን ቼክ ማድረግ እንችላለን። መጀመሪያ ጫውተን እንንካውና ሚኒማይዝ እናድርገው። ከዛ ሴቲንግን ከፍተን ያው ሲስተም ላይ ኒድና አድቫንስን ክሊክ እናድርግና ዴቨሎፐር ይሄ ከሌለን ያው እንግዲህ ዴቨሎፐርን ኦፕሽን ለማግኘት ያው ሲስተምን እየደጋገምን ነው። ሲስተምን ሳይሆን ይሄንን ክሊክ እናደርግና መጀመሪያ ከዛ ወደ ታች ሄደን
መጀመሪያው ዴቨሎፐር ኦፕሽን እንዲታየም ማለት ነው። ለምሳሌ እዚህ ጋር እንዳየነው አድቫንስን ስጫን ይሄ ዴቨሎፐር ኦፕሽን ይታየኛል። ይህንን ለማድረግ ለኖርማል ስልክ ላይ ይታይ ይችላል። ስለዚህ ወደ ኋላ እንመለስና ሴቲንግን ከፍተን ሲስተም ላይ ሄደን ከዛ አባውት ኢሙሌተር ዲቫይስ የሚለውን ክሊክ እናደርግና ወደ መጨረሻ ሄደን ቢውልድ የሚለውን 3 ጊዜ ደጋግመን እንነካካውና ከዛ ዲቨሎፐር ኦፕሽንን ይለናል። ከዛ እንመለስና አድቫንስን ክሊክ እናደርግና ዴቨሎፐር ኦፕሽን ላይ እንሄዳለን። ከዛ ራኒንግ ሰርቪስ የሚለውን ክሊክ እናደርጋለን። እዚህ ላይ ራን የሚያደርጉ ሰርቪሶች ይታያሉ። ለአሁን ሰርቪሱ ስለቆመ ከእንደገና ራን እናድርገው። ወደ አፑ እንሂድና እጫውትን ክሊክ አድርገን ወደ ሰርቪሳችን እንሂድና ቼክ እናድርገው። እንደምናየው ኢትዮጵያ ኮምሳ የሚለው ሰርቪሱ ነው። አሁን 9 ሰከንድ 10 ሰከንድ ላይ ከአንድ ሚኒት በኋላ ይጠፋል እና ፖዝ አድርጌው ነበር። ያው እንግዲህ አሁን ኦልሞስት 53 ሰከንድ 54 55 ልክ 1 ሚኒት ሲሆን ኦፐሬቲንግ ሲስተሙ ያቆመዋል እና ሰርቪስን ለመጠቀም ይከብዳል አሁን ለዚህ። ስለዚህ ሌላው አማራጭ የማይጠፋ አድርገን የሚቆይ ሰርቪስ መስራት ከፈለግን ያው ፎርግራውንድ ሰርቪስ ክሬት ማድረግ ነው። እሱን በሚቀጥለው ቪዲዮ እናያለን።